የጭንገፋ መንፈስ ሶስት ጊዜ አሰረድኳት ሁለት ጊዜ አበላሽውባት አሁንም አትወልዳት ማህፀን ላይ የተኛ አጋንን 72 ናቸው መናፍስቶቹ ላይ ያለ ያሉት ተፈታተም የሚል መንፈስ ነው የእግዚአብሔር ሰዓት በድግምት የገባ በጥንቆላ የገባ በአስማት የገባ አዝዣለሁ አሁን ካላችሁ በቦታ ተለበት ፋየር ና ሱና በልባችሁ ውስጥ ከነፍሳችሁ ውስጥ ጌታ ሆይ እኔ ላይ የተኛ ገንዘቤ ላይ የተኛ ታሪኬ ላይ የተኛ ነገር አሁን እንዲነሳ በኢየሱስ ስም የጭንገፋ መንፈስ ከላይ ላይ እንዲነሳ ራሴን ሰጠው በሉ እሄ መንፈስ ነው መንፈስ ነው ደፋው ጌታ አጨንጋፊ መንፈስ ነው አንሱ እጃቻችሁን የሆነ አለ በጣም እዚህ የተገዳደረ ያለ መንፈስ አለ ፕሊስ በጣም እየረበሸ ነው ወገቡን ወጋሎ ዛሬ ኦማኒ ቫሪስ ቴክላ ፕራካቫዲያማስ እጃቻችሁን አንሱ የጭንገፋ መንፈስ ሶስት ጊዜ አሰረድኳት ሁለት ጊዜ አበላሽውባት አሁንም አትወልዳትም ማህፀን ላይ የተኛ አጋንንት አያለው እንዳትወልድ ነው የሚፈልገው ልጆች እነሱ ጤንነቷን የያዘ የድግምት መንፈስ የጭንገፋ መንፈስ አለ ውጣ አንሱ እጃችሁን 72 አጋንንቶች ላይ ያለው አሉ አንሱ እጃችሁን 72 ናቸው አጋንንቶች ላይ ያለው አንሱ እጃችሁን 72 ናቸው መናፍስቶቹ ላይ ያለው ያሉት አትፈታተም የሚል መንፈስ ነው የእግዚአብሔር ሰዓት በድግምት የገባ በጥንቆላ የገባ በአስማት የገባ አዝዣለሁ አሁን ካላችሁበት ቦታ ተለበል ፋየር ና አንሳውጆችን እጆቻችሁን አንሱ የተዘጋጃችሁ እጃችሁን አንሱ መፈታት የሚፈልግ ሰው በረከታችሁን እንዳትቀበሉ የሚያረግ መንፈስ ገብቷል እሱን አይቻሉ እጆቻችሁን አንሱ አሉ ሌላ ዘንዶች አሉ ሌላ አሉ እጆችን ነሱ አንተ ጠላቴ በሉ ዛሬ አዛለሁ በኢየሱስ ስም በሉ አዛለሁ በጌታ በኢየሱስ ስም በሉ እንዳልፈታ መንገዴ ላይ ቆምክ
ልቀቅና ሄዳውን አንሱጃችሁን አራት የድግምት መናፍስቶች አያሉ ናይታ አምጣው ሱንም አንድ ድግምት የድግምት መናፍስቶች በናዝሬቱ ጌታ በኢየሱስ ክርስቶስም ዘንዶ አይቻለሁ በናዝሬቱ ጌታ በኢየሱስ ክርስቶስም ታይ ታይ ጂሰስ እጆቻችሁን አንሱ አራት ናቸው የድግምት መናፍስቶች አራት የድግምት መናፍስቶች አያሉ አራት ቦታ ነው የተቀመጡት አንደኛው ነገር ታይ በል አንሳው ድግም ትናዴ ሰበ ታላበሉ ታላት እየጮኩታ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ታይ አው ታይ ፍሪ አንሳው አንሳ ጆቼ ልጸልይልህ ወንድሜ ግዴለም ወንድሜ አለ ላይ ላይ የሚያመክን መንፈስ አለ ዜሮ ያረጋሽ መንፈስ አለ አዘለው ዛሬ ወማኒ ሬላ ቢሻካራ ባጋንዲያ ኦ ኮፖሮሞሲያ ካፓራቫዲያማስ ባቢ በኒያማስ ሀቲሬ ሎቫንዳ ብራካ እጆች እነሱ በጌታ በኢየሱስ ክርስቶስም የድግምት መንፈስ ድግምት 12 ጊዜ የተደገመ ድግምት በ12 መናፍስቶች ገመድ አስር ያለው ምን ታረጋል ፋይ ያዝን ነውታ በቃ አሁን በጌታ በኢየሱስ መንፈስ ቅዱስ የቆሙበትን ቦታ እሳት አረኩኛውን መንፈስ ቅዱስ በውስጥ እግር ግባ ግባው ግባው የቆመበት ቦታ በናዝሬቱ ጌታ በኢየሱስ ታይ አው ታለው ማዲያ ቮሪያ ካስታሪ ታለው እያዩ ታይ ዘዶ እጆቻችሁን አንሱ ዘንዶ ገንዘብ የሚበላ ትዳር የሚበላ ስራ የሚበላ ስራ የሚበላ ልጅ የሚበላ ገንዘብ የሚበላ ታይ ጎረቤት ላይ የተደገመ እንዳይሆንላት የተሰራ ስሟን የቀበሩ የደጋሚዎች ድግም 9 ጊዜ አስደገሙባታል እንግዲህ በራ ላይ የሞተ እንሰሳ ቀብረዋል ልጆቹ አይባረኩ ትዳሩ ውስጥ ሰላም የለም ይዛት አላለ እዛው ጎረቤት ላይ ያለ መንፈስ ነው የትገባለ በሉጣላት አሁን የት መሄጃ የለም የት ነው ያለው ናውጣ ማማሩ ቫዲያማ የትገባለ ታይ አው ካብ ታሎ የትገባለ መግቢያ የለም የት ሄዳለ መሄጃ የለም ታይ ያዘው የት መሄጃ የለም በር ተቆልፏል
ኳላ ተቆልፏል ከፊት ተቆልፏል መሄጃ የለም ሰኞ ሮብ አርብ ላይ የሚሰራ ሰኞ ሮብ አርብ ላይ የሚሰራ ሰኞ ሮብ አርብ ላይ የሚሰራ ወፌ ነኝ ይላል ዘርማን ዘሯን ሁሉ ባዶ አድርጌያለሁ በሬ ታረድልኛል ከብት ጣልልኛል ይጀለው ይላል መንፈሱ ውጣ ውጣ አንተ ርኩስ መንፈስ ውጣ እኮ ነው ያልኩ ውጣ ይያልኩ ነው የነገርኩ ነው ውጣ ውጣላት ቶልበል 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 ውጣ ያለችበት ቦታ ጠፍቷታል ያለችበት ቦታ ጠፍቷታል ውጣላት አልኩ በጌታ በኢየሱስ ክርስቶስም በናዝሬቱ ጌታ በኢየሱስ ክርስቶስም ዞራ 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 መንፈሱ ነው የዞረበት አሁን ትጫለች አንድ በል ትጫለች ሁለት ቶሎ ሶስት ፓራው አራማማ አንዳሪ ያሰፋር አውሱ ውሰዱና ሄዱ እድሏ እጄ ላይ ነው ያለው ይላል ይሄ መንፈስ እድሏ እጄ ላይ ነው ያለው እኔ ነኝ ፈቃጁ ይላል መንፈሱ ይዟታል በር ዘግታ ታለቅሳለች በር ዘግታ ትጮዋለች ለሊት ሰላምና እንቅልፍ የላትም ምኖኛለሁ ትላለች እንቅልፍ የላትም አንሱ እጃችሁን ይውጣልሽ ይውጣ ጠላትሽ ነው ከላይሽ ላይ ይውጣ የሚያመክንሽ እሱ ነው መስክርነት ይሆንልሻል ልጆችሽን ብቻ አንሺ አንቺ መስክርነት ይዘሽ ትመጫለሽ ከዛ በኋላ ተፈታውት ያለሽ መርዘኛውን ከላይሽ ላይ ያነሳዋል አሁን በናዝሬቱ ጌታ በኢየሱስ ክርስቶስም ይነሳል ውጣላት ቶለበል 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 ውጣላት ውጣላት ቶለበል በጌታ በኢየሱስ ክርስቶስም አዛለው ይበቃል አስለቀስካት ታሎ ታይ ታሎ ይበቃል አስለቀስካት እስከዛሬ አይበቃም እየጮህ ታሎ እያለቀስክ እየጮህ ሂድ ጠላት ይርገፍ ጠላት ይሰበር እግርሽ ላይ ሰንሰለት ያስገባ በኢየሱስ ስም የተረገመ ይሁን እንዳትሮጭ እኮ ነው አንዳንዱ በህልም ሲሮጥ እንደሚያቀተው ልክ እንደዛ እንደዚህ አይነት ነገር የሚያዩ ሰዎች አይሳካላቸው እግራቸው ታይዟል መንፈስ ነው እሱ እጆቻችሁን አንሱ ልጸልይልህ እኔ እኮ ምጮህ ላንተ ነው ወንድሜ ላንቺ ነው ይፈታልሽ ብዬ ነው ማኒ ካሮ ቫስቲ ካላቡራ ዲያ አንድ ሰው እጆቹን ያንሳ እኔ ዛሬ በሉ ከየትኛውም ጭንገፋ ነፃ ሆኜ ተፈትቼ እሄዳለሁ አንተ አውሬ በሉ እኔን አትበላም ህይወቴን አትበላም ቤተሰቤን አትበላም ገንዘቤን አትበላም በሉ ነገር ግን በሉ ዛሬ ትሰበራለህ እስቲ አንሱ እጆቻችሁን ለኔ ይወላሽ መልካም ይሆናል በሉ ሲጆቻችሁን አንሱ እኔ ልጸልይልህ እቴ ልጸልይልሽ እጆችሽን ብቻ አንሺ የእግዚአብሔር መንፈስ ቀብቶኛል እለይሬ ያለውን ምክንያት መስበር ለኔ በጣም ቀላል ነው እጆችሽን አንሳ በጣም ቀላል እለይሽ ላይ ያለውን ሰንኮፍ መንቀል ለኔ በጣም ቀላል ነው እቴ እጆችሽን አንሺ ላሚና ሮቫ ጋስታ ፕሪካ ቫዲያ ቾቾቾ ሮሾሞኒ አራጋስቲ የፕሮካባዲዮ ቀጥላተም ሄድ ቀጥል ፍሪ ዲማጎባ በጌታ በኢየሱስ ክርስቶስም ሁሉንም ለቀቁና ወደ ኋላ ጥላቻቸው ሄዱ ፍሪ
የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።